በኢትዮጵያና ኮሪያ ሪፐብሊክ መካከል ያለው ዲፕሎማሲያዊ ግንኙነት በሁለቱ ሀገራት መንግስታትና ህዝቦች በደም የተሳሰረ ወዳጅነት በሚል የሚገለጽ ነው ይኸውም ኢትዮጵያ በሁለቱ ኮሪያዎች ጦርነት ወቅት በወታደራዊ ትብብር መስክ በወቅቱ ለኮሪያ ሪፐብሊክ ካሳየችው አጋርነት ጋር በተያያዘ ሲሆን ሁነቱ በሀገራቱ ዲፕሎማሲያዊ ግንኙነት ውስጥ እንደ አንድ ትልቅ መሰረት የሚታይም ነው የኮሪያ ህዝብ ኢትዮጵያ በኮሪያ ጦርነት ጊዜ ጦሯን በመላክ የኮሪያ ሪፐብሊክን ሰላምና ነፃነትን ለመከላከል ያሳየችውን የተከበረና የሚደንቅ መስዋዕትነት እንዲሁም እውነተኛ ወዳጅነት በፍጹም አይዘነጉትም ከዚህ ታሪካዊ አጋጣሚ በኋላ በመልከ ብዙ የሁለትዮሽ ግንኙነት በየዘመናቱ እያደገ የመጣው የሁለቱ ሀገራት ግንኙነት አሁን ላይ 60ኛ ዓመቱን እያከበረ ነው ይህንኑ በማስመልከትም ኢትዮጵያና ኮሪያ ሪፐብሊክ ለረጅም ዓመታት የዘለቀውን ግንኙነት ወደ አዲስ ምዕራፍ ለማሸጋገር አልመዋል በያዝ ነው የፈረንጆች ዓመት ዲፕሎማሲያዊ ግንኙነታችን የተመሰረሰበት 60ኛ ዓመት እያከበርን በመሆኑ በዚህ አጋጣሚ የሁለት ልጆች ግንኙነታችንን ወደ ላቀ ደረጃ ለማሸጋገር የተለየ ትርጉም ሰጥተን እንደምንንቀሳቀስ በጋራ ተስማምተናል ኢትዮጵያም ይህን ለማድረግ ዝግጅነቷን አረጋግጣለች ቱዴይስ ሚቲንግ ፎሪን ሚኒስተርስ አግሪድ በዛሬው ውይይታችን የሁለትዮሽ ግንኙነታችንን በዚህ ዓመት የምናከብረውን 60 ዓመት የግንኙነት ታሪክ በማስመልከት ወደ ተሻለ ስትራቴጂካዊ አጋርነት ከፍ ለማድረግ የተስማማንበት ነው ከዚህ በላይ ለቀጣይ ዓመታት ግንኙነታችንም አቅጣጫ ለማስቀመጥ እና ከፍ ባለ ግንኙነት የበለጠ የጋራ ተጠቃሚነትና ትብብርን ለማስቀጠል የተስማማንበት ነው የሁለቱን ሀገራት ሁለንተናዊ ግንኙነት እንዲሁም ቀጠናዊና አለም አቀፋዊ ጉዳዮችን የሸፈነው ምክትል ጠቅላይ ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከኮሪያ ሪፐብሊክ የውጭ ጉዳይ ሚኒስትር ፓርክ ጂን ጋር ያደረጉት ውይይት በተለያዩ መስኮች ያለውን የሀገራቱን ትብብር ማሻሻል የሚለውን በዝርዝር የዳሰሰ ነበር በዚህም የልማት የሰው ኃይል የንግድና ኢንቨስትመንት ትብብር ጉዳይ በስፋት ተነስቷል ከዛ ባለፈ በሌሎች መስኮችም ያሉ ትብብሮችን አጠናክሮ ለማስቀጠልም መግባባት የተደረሰበት ነው ኮሪያ በዲፕሎማሲ በኢኮኖሚ በባህልና በማህበራዊ መስኮች የኢትዮጵያ ሆነኛ አጋር ሆና ለመቀጠል ቁርጠኛ እንደሆነች ሚኒስትሩ አረጋግጠውልኛል በንግድ ኢንቨስትመንት ና የልማት ትብብር ስራዎች ልዩ ትኩረት ሰተን መቀጠል እንደሚገባን በተለይም ከኮቪድ-19 በፊት የነበረው ትብብር በአሁኑ ሰዓት የበለጠ ተጠናክሮ እንዲቀልጥል ተስማምተናል ያለው ፈረጆ ብዙ ዲፕሎማሲያዊነት ለማጠናከር የዛሬው ውይታችን የበለጠ እድል እንደፈጠረ አምናለሁ በሌላ በኩል ኮሪያ ሪፐብሊክ ለአፍሪካ በምታደርገው ይፋዊ የልማት ድጋፍ ተጠቃሚነት እስካሁን ኢትዮጵያ ቀዳሚዋ ሀገር መሆኗን የገለጹት የውጭ ጉዳይ ሚኒስትር ፓርክ ጂን አሁንም ኮሪያ ይህንን የኢትዮጵያን ተጠቃሚነት ለማስቀጠል ትሰራለች ብለዋል በሁለቱ ሀገራት መካከል ያለው ጠቃሚ የልማት ትብብር በተለይ በይፋዊ የልማት ድጋፍ ከፈረንጆቹ 2011 ጀምሮ ለኢትዮጵያ ቅድሚያ የሰጠ ትብብር ነው ይህንን የኮሪያ ሪፐብሊክ ይፋዊ የልማት ድጋፍ ፕሮጀክት ወደ ትምህርት ጤና እንዲሁም መሰረተ ልማት መስኮች ለማስፋፋት ወስንናል በተጨማሪም በሀገሪቱ መካከል ያለው የሰው ኃይል ልማት ልውውጥን በተለያዩ መስኮች የመቀስቀስ አስፈላጊነትንም አጽኖት ሰጥተናል በቀጣይ ዓመታት የሀገራቱን የጋራ ተጠቃሚነት ለማስፋት ኮሪያ በመጪዎቹ ዓመታት የምታስተናግዳቸው የአፍሪካ ኮሪያ ጉባኤ ና የዓለም የንግድ ኤክስፖ ዓለም አቀፍ ጉባኤዎች አሁንታዊ ሚና ይኖራቸዋል ያሉት ሚኒስትሩ በፈረንጆቹ 224 እና 225 ኮሪያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት የሚኖራት የተለዋጭ አባልነት ጊዜም በተለይም በባለብዙ ወገን መድረግ ተጠቃሽ እድል ነው ብለዋል